ሀገር እግዚአብሔርን ጠብቅልን። ዳሯን እሳት ማህሏን ገነት ያርግልን። ተዛሬ ነገ ያሽጉብኛል። እንግዲህ ተቀረን ዛሬ ተጎደለ ደግሞ ነገ መጥቶ ያሽጋሉ ነበር እንጂ ተዳ ተላቅቄ እንቅልፍ ይወስደኛል አላልኩም። ያችን እቅፍ አድርጌ አግብቼ አልጋ ላይ አስተኝቼ ጠዋት ግን ቅጥቅጥ አደረገዋል። በንተስማነ ማርያም ብዬ የሰጡኝን እንጀራ ያችን እሷ ሽራፍ ልጣ እስካሁን ድረስ እንግዲህ 25 ዓመት አንድ ላይ። እንዴት ነው ምን ታለቅስልኝ? ስሞት ፈለቅዬ ፈለቅዬ የክፉ ቀኔ የክፉ ቀኔ እጅ ፈለቁ እጅ ፈለቁ የሴት ወንዳ የሴት ወንዳ ጨለማ ቢጨለማ የኢትዮጵያ እንኳን ጥፋቷን ክፋቷን ያሳይ ተክል ያደርኩለት ለሌት ይጣፋ አላነጋግራትም። አንተ አስናታም ተማሪ ደግበህበት ነው አይደለም? እኔ አልደገምኩባችሁም። የደገማችባችሁ ጠጁ ነው። ሀገር እግዚአብሔርን ጠብቅልን። ዳሯን እሳት ማህሏን ገነት ያርግልን። ፈቀዱኝ ፍቀዳቸው፣ ተዳውጡኝ አውጣቸው። ደም በዛ ደም በዛ ደሙን ያሳድርቅልን። ልንገርሽ ችን ቤት ስቆረቁራት ለምኜ ነው የክርስቶስ ይውቃል። ሀገር ሰላም ካልሆነ እኛም መቃብር አንቀበርም። ችላ ስትል ማሌዲያ ተነሳ ሳላ ላይ ታጠቡ ወደ ጓሮ ህዲያ በበላ ትባቡ የጅል መላቅጫው ይሄ ነው ስበቡ። ጤና ይስጥልን ውድ የኢትዮኢንፎ ሚዲያ ተከታታዮች እንደምን አላችሁ? አዲስ አመት አዲስ ተስፋ ብለን በተለያዩ ምክንያቶች ተስፋተው የነበሩ የወገን ፍቅር የወገን ድጋፍ ይራቃቸው አሁን ላይ ግን የወገን ፍቅር የወገን ድጋፍ አግኝተው ተስፋ የፈነጠቀባቸውን እንግዶቻችንን በተለያየ አጋጣሚ ወደ ቻናላችን የመጡ ቤተሰቦቻችንን እየጠየቅን ነው የምንገኘው። አሁን ደግሞ በነ እማማ ፈለቁ ቤት ነው የምንገኘው። እማማ ፈለቁና ባለቤታቸው አባባ እንግዲህ እንዲህ አምሮባቸው ደስ በሚል ሁኔታ የልባቸው ሞልቶ አዲስ አመትን ሊቀበሉ ነው። በዚህም እጅግ በጣም ደስ ተሰኝተዋል። እናንተ ውድ የኢትዮኢንፎ ሚዲያ ተከታታዮች ደስተኛ እንዲሆኑ የልባቸው እንዲሞላ ላደረጋችሁ በአጠቃላይ ክብረት ይስጥልን እንላለን። አዲሱ አመት እንዲሁ የእናንተም የልብ ምኞት የልብ መሻት የሚሞላበት የሚሳካበት እንዲሆን እንመኛለን። ምን አግኝተው ነው እንደዚህ ደስተኛ የሆኑት? የመጀመሪያስ ጥያቄያቸው ምን ነበር የሚለውን በቀደመው ቪዲዮ ላይ ታስታውሱታላችሁ። የልጅነት ነገር መሐነች ብለው በሀብታም ቤት ነበር የገባሁት። የልጅነት ባሌ አትወልድም ብለው በቃ ወጣሁ። እበር ላይ ቁጭ ታል ሁሉም ይሰጠኛል። የተመሰገነ ይሁን ምንም አልቸገረኝም። የራሴን እንድጥል አልፈልግም። ራሴን ወደ ባንክ ጥል ነበር። ብቻ የበሳይንጣ እንደ ህፃኖችም እኛም በወጉ እንድንቀበር አገሩን ሰላም ያርግልን። ልጆች ደረጡትን አጥብቼ ያሳደግኩት የባለቤቴ ልጅ በቃ ካድ ሁሉ ሀገር ሰላም በመሆኑ ተንቀሳቅሰን እንበላለን። በር ተዘጋለታ ደግሞ እናድራለን። በ30 ብር ደሞዝ ነበረ። ጮማ እየበላን ተወርወር የቤት ኪራይ ከፍለን ልብስ ለልብስ አስበን እድር ከፍለን የቤት ኪራይ ከፍለን የምንኖር እንዳይላላ እንዳይደለል ድንበሩን ጠብቆ ለሀገሩ ያብቃው። በዳመና አብቅሎ በጠሀብ ስሎ የሚያበላን ጌታ ይታረቀን። እኛ መሳሪያችን እንባ ነው። ሌት እንደ ጅብ አልኩሽ ቀን እንዲያማራ ቃላት ያጥረኛል። እኔ አንተ ምስጋና ለሊትና ቀን አልጨርሰውም። ተወከለ እግዚአብሔር ወግበሰነ ነው። በእግዚአብሔር ሰው መስሎ ነው መልአከ እግዚአብሔር የምላከው። የኔ አለንታዎች እድሜና ጤና ይስጣችሁ። መሀነኝ አለልም። የተወለደ ሁሉ የኔ ነው። ገበሬው የኔ ነው። ወታደሩ የኔ ነው። አገሩን ሰላም ያርግልኝ። ገዥና ተገዥን ያስማማልን። ድሃ ተበደለ ፍርድ ጎደለ የሚል እረኛ ይስጠን። መድኃኔዓለም ይጠብቃችሁ። 5 ኪሎም ጤፍ ደግሞ አንዷ ሸምታ አንጥታልኛል። ተመስገን። በዓል መዳረሻ በአዲስ ዓመት እንኳን አደረሳችሁ ተባብለን የምንጨዋወት ይሆናል። አብራችሁን እንድትቆዩ በአክብሮት ነው የምንጋብዘው። እንኳን አደረሳችሁ። እንደምን አላችሁ? ሁሉ ሰላም? እግዚአብሔር ይመስገን። በጃኑ አምሮባችኋል። በጣም ደስ ብላላችሁ። ክብር ምስጋና ይድረሰው። ክብር ምስጋና ይድረሰው ለረዳንም ለጎበኘንም ለፈቀደንም ለአያረጅም ጌታ አያሉ ጌታ ምስጋና ይድረሳችሁ። ልጆቼ ዳብሳችሁ ተጨለማ ወደ ብርሃን አወጣችሁኝ። ተብርድ ላይ ወደ ቤት ሰበሰባችሁኝ። ምስጋና ይግባው።
አሁንም አያሉ ጌታ ክብር ምስጋና ይድረሰው ውላችሁ ግቡ በየመጀመሪያ እናንተን ለማመሰግነው የሰጠኝም እግዚአብሔር ስጣቸው የረዱኝም እግዚአብሔር ዳቸው እናንተም ደግሞ ለአገር ለወገን ተሆናላችሁ ልጆቼ ብላችሁ እናት አባታችሁ አምላክ እዚህ አድርሶልኛልና ክፉ ነገር ሳይነካችሁ አሁንም ለአገር ለወገን ተገን ሁኑ አሁንም ለአገር ለወገን ተገን ያርጋችሁ የዋላችሁበት ይባረክ ደህና ነው ይሄ ሀብታም ነው ይሄ ደሃ ነው ሳትሉም ደካማ ጎትታችሁ ተየመንገዱ ላይ ለቅማችሁ የተራባ ጉርሳችሁ የተራዛ ልብሳችሁ ተጠረብ ተመርከብ መርከብ አሸጋግራችሁ እንዳበላችሁ እንዳጎረሳችሁ ተዳንዳላቀቃችሁ እናንተም ብዙ ነገር ተክፉ ነገር ያላቃችሁ ልጆች ዓለም አይለፋችሁ ክፉ አይንካችሁ እኔም ነው ይሄ ብቻ ነው እግዚአብሔር ባርከነን እንዳሰባችሁ መድኃኔዓለም ይሰባችሁ የሀገር ክብሩን ወገን ፍቅሩን አይሳብን ሀገር እግዚአብሔርን ጠብቅልን ዳሯን እሳት ማህሏን ገነት ያርግልን የረዱኝና ስሙን ሁሉ መድኃኔዓለም ቅዱስ ሚካኤል በክንፉ ሽባክንፉ ሽባክታም ጥላ ከለላ ይሁን ይጠብቅልን በውጭም ያሉት በውስጥም ያሉትን የሀገር ክብሩን ወገን ፍቅሩን አይሳብን እናንተም ተባረኩ እግዚአብሔር ባርክልን ግባራችሁ አይታጠፍ አንደበታችሁ ያማረ ምግባችሁ የሰመረ ይሁን እግዚአብሔር ይባርክልን አያሉ መላክ አይለ አምላከ ገብርኤል ቅዱስ ጻድቁ አባቴ ባላሰበው ጎብኝተኛና ባልታሰበው ይጎብኛችሁ እግዚአብሔር ይባርክልን የሰው ፍቅር ይስጣችሁ አሜን አሜን በጣም ነው የምናመሰግነው እንግዲህ በዚህ ቤተሰብ ማማፈለቁና አቶ ታደሰ ይቤት ዳነበረባቸው ሌላ ምንም አይደለም ከዳ መውጣት ነው ምንፈልገው ነበር ይያሉት እግዚአብሔርን ፈቀደና እንግዲህ ተመልካቾችም ልባቸው ይራራ የእግዚአብሔር ልጅ የሆኑ በሷ ማካኝነት የዘረጉ ድጋፍ አደረጉና ይሄው የቤታቸውን ካርታ ተረክበዋል መቼም ዞሮ ዞሮ ከቤት እንደሚባለው በተለይ ደግሞ በእድሜ ማምሻቸው ላይ ለሚገኙ ለነማማ ፈለቁ አይነት የቤት ነገር ነው የሚያሳስበው ከምንም በላይ የተገኘው ይበላል ቤት ግን ካልተከፈለ ዳ ነገ መንግስቱ ጡል ይለን ይችላል የሚል ስጋት ነበረባቸው ይህ ስጋታቸው ተቀርፏል እድሜ ለናንተ አሁን ዛሬም በድጋሚ የተገናኘነው እህተ ሚካኤልና ኃይለ ማርቆስ የተባሉ ቤተሰቦች ጥንዶች በጋራ ለእርሶ 58000 ብር በአካውንቶት ላይ አስገብተዋል ለዚህም ደግሞ የቤቱን ሙሉዳ እንዲዘጉና በቀሪው ደግሞ እግዚአብሔር ከፈቀደ በሃይማኖታዊ ስርዓት ትልቅ ስፍራ የሚሰጠው ትልቅ ነገር የሆነው የኢየሱስ ክርስቶስ ስጋው ደግሞ ለመቀበል እንድትዘጋጁና ለሱ ሙሉ አልባሳቶትን ከነባለቤቶት እንዲሸፍኑ ይሁንልኝ ብለው እህተ ሚካኤልና ኃይለ ማርቆስ ልከዋል እርሶንም ደውለው አነጋግረዋል አይደለም አዎ አነጋግረው ደውለዋል አዎ ይሄንን 58000 ብር መላካቸውን እንዲሁም ደግሞ ብዙነሽ ኦልጂራ የተባለች ደግሞ ከካናዳ 5000 ብር ልካለች የሷ ሐሳብ ምንድነው ባለፈው سنጨዋወት ወደ ቢሮ ምን ሄደው ቢሮአችን ይሄ ነው ብለው የሚቀመጡበትን ቦታ ሳይተውን ነበርና እማዬ እዛ እንደው ሄጄ እቀመጣለሁ እንኳን ቢሉ ቁጭ ብለው ጥጥ እንዲፈትሉ እኔ የፈተሉትን የሚረከብ ሰው አዘጋጃለሁና 2000 ብር ጥጥ ተገስቶ ቢሰጣቸው ይፈትላሉ 3000 ብር ደግሞ ለጃቸው ይሁን ስትል 5000 ብር ብዙነሽ ኦልጂራ ልካለች የኢቢኤስ የንጫዋት ፕሮግራም አዘጋጅ ጋዜጠኛ ትዕግስት አስፋው በአሜሪካ ነው የምትኖረው ትዕግስትና አደይ የተባለች ደግሞ ጓደኛዋ በጋራ ሁሌ በበጎ አድራጎት ስራ ላይ ይሰማራሉ የሚችሉትን ይደግፋሉ ለተለያዩ ሰዎች በበጎ አድራጎት ስራቸው ይታወቃሉ ለእርሶ ደግሞ 10000 ብር ስጪልኝ ብላለች እንግዲህ 58000 ብሩ የህተ ሚካኤልና የኃይለ ማርቆስ በአካውንቶት እንዲገባን ያደረግነው ቀጥታ ወደርሶ አካውንት የትዕግስት አስፋውና የብዙነሽ ኦልጅራ ግን በእኛ እጅ ነው ያለው በጠቅላላ 15000 ብር ለማስረከብ ነው እንግዲህ
ፈጣሪ ሲፈቅድ ነው አይደለ ሰዎችም ለመልካም እጃቸውን የሚዘረጉት። ስለዚህ የእግዚአብሔር እጆች በእነኚህ ሰዎች አማካኝነት ወደርሶ ተዘርግቷልና ይሄንንም ለማስረከብ ነው እዚህ ድረስ ያደከምኩት እኔ እናት። ይሄ 10 ሺህ ብሩ ትዕግስት አስፋውና አደይ በጋራ ላኩሎት ነው። ይሄ ደግሞ የብዙ ነሽ ኦልጅራ 5000 ብር ነው። እርሜስ ጥልኝ ፈቄስ ጥልኝ ናንተንም እርሜስ ጣችሁ ልጆቼ በእናንተን ያገኘሁ እርሜና ጤና ይስጣችሁ። እርሜና ጤና ይስጣችሁ። ለምለም ይሁኑ ይስጡ ምን ጊዜም አይጡብኝ ያዙት ለምለም ይሁኑ ወተወለዱት ይደግ። እርሜና ጤና ይስጣችሁ። አዎ እርሜና ጤና ይስጣችሁ። እሺ በሰላም ይፍቀዳችሁ በበረከት ይፍቀዳችሁ በሲሳይ ይፍቀዳችሁ ምን ጊዜም ለመስጠት ያብቃችሁ። በጣም ነው ደስ የሚለው። ተስፋ ነው ይሄ ትልቅ ነገር ልባቸው አርፏል። ይሄ በጣም ያስደስት ነገር ነው። እንደው ከዚህ ስንወጣ ወደ ሌላ ጨዋታ ስናልፍ አዲስ አመት ነው መቼም ምን ያስታውሳሉ አባቴ ከአዲስ አመት ጋር በተያያዘ ምን ያጫውቱናል? አይ እኔ መሰለው ለፈጣሪ ወዲ ተተፋጥልኩ ባስከምመለስ ድረስ የታረ እና ሙስናሁ የኢትዮጵያ እንኳን ጥፋቷን ክፋቷን ያሳይ ይሄን ነው መስለው። ሀገር ሰላሙ ይስጥ ዲያሮነ ሰዓት ማሙን ገነት ያድርግልን። የረዳኝን ሁሉ አይደለም ሽባ ክናፉ ሽባ ክንፉ ቅዱስ ሚካኤልውና የሁሉ አስተናጋጅ ያስተናግድልን በነፍስ በስጋ ባለመጸጋ ሽባ ክንፉ ሽባ ክንፉ ይጠልልልን። ሀገር እግዚአብሔርን ይሰው ከማአት ያድንና ወገኖቻችንን ልጆቻቸውን ንብረታቸውን ይጠብቅልን። ክፉ አያገኝብን። የተወለደውን ሁሉ ክፉ አያገኝ። ኢትዮጵያን ይጠብቅ። አሜን አሜን። እንግዲህ በሃይማኖት ተቋማት ጉባኤም አሁን እቺን አምስቷን የጳጉሜ ቀን ጸሎት ምህላ ታውጇል አይደለ? ታውጇል ታውጇል። ተሰኞ የጳጉሜ ጾም አምስቷ ተጾማለች ትጾማለች። እውነት ነው። በጾም በጸሎት ለሀገር ሰላም የእመቤታችን አስሷ ለሀገር ጥፋ የሀገሩን ከጥፋ ሰውን ከስደት ይጠብቅ የሚለው ደም በዛ ደሙን ያሳድርክልን ደሙን ያድርክልን ልባቸውን ይመልስልን። ምን ይተከማሉ? ክርስቶስን ያህል ጌታ መንግሥተ ሰማያትን ያህል ቦታ ነው ያጡት። ወገንንም በድለው ዘርንም አጥፍተው ከዘር ጥፋት ያድነን መድኃኒዓለም። እሱ ይጠብቅልን። ሀገር እግዚአብሔር ይጠብቅልን። ቅዱስ ሚካኤል ይድረስልን። ይህ ነው ጸሎት። የሌላ እውነት ነው። እማየስ በዚህ ላይ ምን ይላሉ? እኔ የምጨምረው እርሜና ጤና ይስጣቸው። ጎበኙን ይጎብኝልኝ። ተብርዳላሉኝ እመቤቴነት ለታስተኛቸው። ተዛሬ ነገ ያሽጉብኛል። እንግዲህ ተቀረን ዛሬ ተጎደለ ደግሞ ነገ መጥቶ ያሽጋሉ ነበር እንጂ ተዳ ተላቅቄ እንቅልፍ ይወስደኛል አላልኩም። እነት ላይ ያስተኝተውኛል። እነት ላይ ተኙ። እነት ምን ማለት ነው? ይቅርታ ይነ ቁርበት ቆንጆ መኝታ ነት ነው። እነት ላይ ያስተኝተውኛል። ምስጋና ይግባቸው። ጉልበታቸው ይባረክ። ጉልበታቸው ይባረክ። ገንዘባቸው የወለዱትም ይባረኩ። የያዙትም ይበርክትላቸው። የለበሱትም ይሙቃቸው። ድርጅት ያላቸውም በድርጅት ላይ ድርጅት ይጨምርላቸው። ለእኛ እንደ ጎበኙን ይጎብኛቸው። በረከቱን ይዞላቸው ይግባ። የድሃ አምላክ የድሃ አምላክ ድሃ እንደ ጎበኙ የድሃ አምላክ ጎብኝቱም በረከት እድሜ ጤና አድርጎ ይስጣቸው። አሜን። ሀሳቦትን ጣሉ ርፍ ብለው ተኙ። እንቅልፍ ወሰደኝ ወፍሬ ልንገርሽ ቲምቤስ ስኮራኩራት ለምኘ ነው የክርስቶስ ሰውቃል ለምኘ ስራ ነበረኝ። አመመኝ 7 አመት ከሰራው 8 አመት ከሰራውበት ወደኩ ቀረሁ። 5 አመት ነው ሆን ተታመው እና የሌት ኩሩን ሳልፈራ ቀን ሰሁኛ ከሰው ጋር ሌት ከጅብ ጋር ሂጂ ቢበላኝ ብጅቡ በዚህ ሄደ እኔ በዚህ ያልኩ እግዚአብሔር ፈቃድ ሆኖ ረዳት የለም እኔ ያለ እኔና እሷ ነው በችግር ነው እኔና እሷ ነው የተገናኘ ነው። እኔ በቤት ችግር እሷ የቀበሌ ቤት ነበረ በዛ ተገናኝተን ያንን ጸነቼ ይኸው 25 ዓመታችን ነው ባልናሚ ስከዋል ምን ሌላ ምንም ነው። ከዚያ ያለው ቤት ያው አገር ቤት ቀርቷል። እሷን እዚህ ስላገኘ 7725 ብቻ ነው አይደል? 77 አለ ቆይ ሲኖር ድብርቅ አታኝ። ከዛ እግዚአብሔር ፍቃዱ ሆኖ 77 ከሆነማ ልክ ናቸው እኮ ማየው። አረ በ90
በ90 ዓመተ ምህረት ነው እና ሷ የተጋባ የተፈራረማችሁት ከዛ በፊት እስከ 77 ጀምሮ እኔ አርሲ ነበር ሁንዱ እንደው በቃ ምንም ስራ ማላገኘው ልጆች አስተምር ነበር ልጆች ያስተማሩ በየቦታው ዞር ምን ያስተምሩ ነበር እኔ ቤተ ክህነት እውነት የቄስ ትምህርት አሁንስ እዚህ አካባቢ ለምን አያስተምሩም አሁን እኮ የከተሜው ትምህርት እየተባለ ሻሉ እውነት ማምላክ ሻሉ እንጂ እኔ ለራሴ ነበሩ አዎ እንደዚያ ነበር ከዚያ እሷ ጋር ተገናኘን ከሷ እኔም ቸግሮኝ እሷን ቸግራን ችግራችን ይችላል አብረን አንድ አንሳላ አንድ አካልሆነ ከዛ ወዲህ ያው እቱ ትንሽ ነው እንጂ ሌላ ምንም ችግር የለብንም መቼም አዲስ አበባ ኢትዮጵያ ደህና ሰው ሁሉ ልጃችን ነው ስራ ያችን የሰው ንጹህ ለማንም አልነካኝ በእንተ ስማ ለማርያም ብዬ ሰጡኝ እንጀራ ያችን እሷ ሽራፍ ልታ እስካሁን ድረስ እንግዲህ 25 ዓመት አንድ ላይ እንግዲህ ደግሞ መቃብራችሁን ያሳምርላችሁ አሜን አሜን እግዚአብሔር ባርክልኝ ያንቺም የሰው ፍቅር ሁላችሁንም የሰው ፍቅር ይስጣችሁ ከመከራ ስጋ ከመከራ ነፍስ ያድናችሁ ሀገር እግዚአብሔር ዛሬና ሙስናው ሀገር እግዚአብሔር እንኳን ክፋቷ እንኳን ጥፋቷን ክፋቷን አይደል ጉልበት ዳይም ነው እንደ ጎላያ ሊደም ሰሰለ እግዚአብሔር እሱ ጽኑ ኃይሉ እሱ ነውና እኛ ፍጡር ነን ሱፈጣሪ ነው እሱ አይጨክንም ወገን አይነት ከወገን ደም ያድና እግዚአብሔር ባርክሽ አንቺም የሰው ፍቅር ይስጣችሁ ተክፉ ነገር ይሰውራችሁ ልጆቼ መድኃኒዓለም ይስጥልን የረዳን ሁሉ ይርዳልን እሱ ይሰብልን አሜን እግዚአብሔር ይባርክ አሜን በቄስ ትምህርት ቤት ስንት ዓመት አስተማሩ 15 ዓመት አስተምሬያለሁ 15 ዓመት አዎ በየቤቱ በሸዋ ዙሪያ አስተምሬያለሁ እንግዲያውን አረጋውና ይሄ ነው ወሬ ጓሮ ህሪያ በበላት ባው የጅል መላከቻው የሆነው ሰው እንዴት እንዴ ችላ ስትል አልንከባከብ ስትል እሳቸውስ ምን ይመልሳሉ አረ ነው ለእነት እሺ ካለ እንዴት ነው ምን ታለክስልኝ ስሞት ስሞት ምን ታለክስልኝ ቆይ እንዴት ነው ማወቅ ይፈልጋሉ አዎ እኔ ቆይ እንዴት ነው ፈለቅዬ ፈለቅዬ የክፉ ቀኔ የክፉ ቀኔ አጀበለቁ አጀበለቁ የሴት ወንዳ የሴት ወንዳ ጨለማ ቢጨለማ እንደልሁ እንደልሁ የሴት ወንዳ እንዴ ቀዳሚውን ፈጣሪ ነው የሚያውቀው ለምንድን ነው እንዴት ነው የምታለቅስልኝ የሚሉት አይ እሱ የሱ ፍቃድ ነው እርሶስ እሺ እንዴት ነው የሚያለቅሱት እርሳቸው ቢቀር እኔ ታድዬ ታድዬ በረከት አለ ነው ትነጋገራላችሁ አንተ ብትሞት አንቺ ብትሞቺ እንዲ ነው ምናለክስ ሰው ሆነን ታዲያ ሞት አይቀርም አረ በሰው ግንባራችን ላይ ሆነ በጧት በማታ ነው አሁን ይኸውልሽ ችግር የቸገረን ገንዘቡ ሳይሆን ጊዜ ያጣን ነበር አሁን ይሄ ተፈጸመልን አሁን ከጀመረን ሱባኤን ይዛለን እንግዲህ ሰውየው ቄስ ወሰነለት ያው ስጋዋ ደግሞ እንቀበላለን ሌላ ነው ለዛ ክብር ያብቃ ለዛ ክብር ያብቃ ለዚህ ታሊል እንነግራለች እግዚአብሔር ያብቃችሁ ለዚህ ምን ሲሰሩ ነው በጣም ይወዱላቸው ማን ከማማ ጣላ ታረግ ነበር አሁን ጣላ ቀረ እኔ ደግሞ ጣላው አይደል ነበር ለምን ቀረጠላ ደከማቸው ደከማሎ በቃ ማታነሳኮ እውነት ማን ያረጀው ከሁለታችሁ እኔ ምን አውቃለሁ እንግዲህ እናንተ ንገሩኝ የኔ ነው አይ ማን ነው አቅም ያጣው ቤት ውስጥ እኔ ነኝ ያመኛል እዚህ እንደ እሱ ጎበዝ ነው አረ እውልሽ አሁን እዚህ ያጫውኩሽ ታጫውተኛል አሁን አንደች መታጫውቶት አልማዝ ባለ ጭራይዛው በቃ ያቺ ጣባቷ ስለተንተለኛ ወዲያ ተገትታ መታሳካስ አርጋራ ሸናችብኝ ይሁን እንዳንዳይ ታረገኛ ይውልሽ እንዳንዳይ ነው እንደዚህ ነው አሁን እንኳን እንደ እኔ ልጅማ እኔ ኮሌጅ ነበርኩ አሁን እማም እኮ ነው አንደበቴ ነው ያለኝ ከሳቸው እርሶ ልጅ ኖት አዎ ታላቅ ማን ነው ሆናስ እሱ 83 አመቷ ነው እውነት አይመስልም 83 አመቷ ነው
ጠላዋን ብቻ አልቻሉም ተው አይ ፍቅር ጠላ እየገዛ ነው ሲያምራ ሲያምራ ነው እየገዛ ካገኘ ካላለም ያለም ሌላ ምን ታጣው ነገር የለም ምን ይላል እርሶ እንዴት ነው አስተያየቶት ምን ይያሉ ነው ያንን እየተው ጠጅ ጠጣ ነበር እኮ ቆንጆን ጠላ ቤትቶ ወሬ አንጫ እዛ እኮ ጠጅ ቤት ወሬ አለ ይለኛ እሺ ለምን እንደ ነው ቆንጆ ጠላ ተተዛ መከለ ጠጣ ጠጣና የንጠጠዘይር ግደሙል ጠጅ ተጠጣለ ስለ አይ ወሬ ለማ ወሬ አንቺ አናጋለው እዛ ሰው ይወደኛል አናጋለው ወሬ ስለ ያዳ ትክር ብለኝ ከኪሴ 5 ሳንቲም አላወጣም ያችን እቅፋ ያግ ብቻ አልጋ ላስተኝቼ ጠዋት ግን ቅጥቅጥ አረጋው ለምን እንደ እንደአይነት ስራ መሰራው ለምን ስትወልግ ድርሰው ይስቅባል ይላል አው ቶሎ ይጣፋል ለሊት ተነስተ ነሳ ሰከሪያደርኩለት ለሊት ይጣፋ አይ አላነጋገራትም ተየሙን የሰከሬ ካነጋገረች ያው ዝም ትላለች ተፈልበኝ ይሄ ነው ኑሯች እ ያላ ነገር የለም ማታማል ነገርም ተጠጭካራ አነጋጋሪው አብሮ ይያለ ማን ያናግራል አይደል እንታታለን ብዙ ነበር ያሉም አሉ የለሉትም አሁን ሞት ሁሉ አልቋል አሁን ነታይ ተናስላቸዋለሁ እንብሉኛል እሺ እኔ ሁልቅ ይሄዳለሁ አንድ ጋን ስንታታ ስንታታ ማሽ ወደ 6 ሰዓት ነው እዛው ስንታታ 6 ሰዓት ሆነና ተነስብላችሁም ቢያሉ ተነስተን እንጂ መጣን እነሱ አራቂ ይገቡ እኔ ቅድብለታ አልቀደን ያልጣጣ አትዳስከዱ ኑን ሄድ ዛሬ ችግር ይደርስባቸዋል ኑን ሄድ አልኩት እውነቴ ነው እንብያሉ ሶስቱ ማነው አራቱ ሁላ ገቡና እዚያስ እንደገና እኔ ወጥ ቻይኸኩ ጨፈራ ጀመሩ አንደኛው ቸሌ ቀፈረው ጉድጓድ ዘበጭን ቅላሰው አንደኛው ተወካጭካ አንደኛው ደግሞ ምን ክፋጅ ያለ እርሶ ሲገቡ ቤት ምን ተበቆት እኔ ምን ማለ ምን ማለከኝ ምን ማለከኝ ገባሁ ቤት ከፈኩተኛው ታነጋገራችሁ ነው እንጂ ኩን እኔ ምንም ችግር የለብኝ እና ካነጋገረች ነው ምን ታል ቢያምጣ የለም ተተቻለኝ ከተናብይ ታሰኛኛለ ካልተናብይ ደግሞ እኔ ዝም ብዬ ነሽ ነው ነው እዳ ነው ምን ይደረግ አቅፌ ማስገባን ነው ተወደቀበት ያማራጭ የለ አሮንም እንደዚህ ያለ ችግር የለም ፍጹ ሰው ነው ይሄም ከታያውናል እነዛ ሰዎች እንደገና በአራት ቀን አንተ አስማታም ተማሪ ደግበህበት ነው አይደለም እኔ አልደገምኩባችሁም የደገማችሁባችሁ ጠጁ ነው ታው ይያልኳ የነገርኳችሁ እኮ ነው እንደዚህ ነው እና ከሰው ጋር ጨዋታ ፈልገው ነው እርሶ ቤት ቆንጆ ጠላ ያለ ወደዛ መሄዱት ጨዋታውን ፈልገው ጨዋታ ነው ጨዋታ አሁን ጨዋታውን ቀረ ቆንጆም ጠላ ከቤት ቀረ ወይስ ነው አሁን ምንም የለው ውሃ ብቻ ነው ተጠጣው ያው ምሱ ያሽከረ አልወርድ ይያለ እንግዲህ ከመጠናቀቂ በፊት ወይዘሮ ትርሲት ገዳም ይባሉ በአሜሪካን ሀገር ነው የሚኖሩት የኢትዮኢንፎና የሸገር ኢንፎ ሚዲያ ተከታታይ ናቸውና እንደው ቤተሰብ በሚትጎበኝበት ሰዓት የጎደላለ ብለሽ ካመንሽ እቺን ስጪልኝ ብለው ከሌ ተከሌ ሳይሉ በኔ በኩል የላኩታልና አውዳመትም በመሆኑ ለዶሮ መግዣ እንድትሆን 2000 ብር በወይዘሮ ትርሲት ገዳ የላኩት ነው እንግዲህ በአሜሪካ ነው የሚገኙት ያለም በዛለም መዳን አውዳመት ጨምሮ ይስጥልኝ እኔም ቤት እርሜና ጤና ይስጥልኝ አንቺም ለተቀበልሽ ሳቸውም ለላኩልኝ እርሜና ጤና ይስጣችሁ እርሜና ጤና ይስጣችሁ ግንባራችሁ ብርሃን ይሁን ግንባራችሁ ብርሃን እጃቸው ለምለም ይሁን እሱ ይፍቀዳቸው አውዳመት ይፍቀዳቸው አውዳመት ይፍቀድልኝ ያፈቀደ ሁሉ እንደው ግንባራችሁ አይታጠፍ እጃቸው አይጣ እግዚአብሔር ቀድስልን አሁን ያስመጥ ይዞናል ከመጣችን ይገልግላል ከመጣችን ሀገር ሰላም ካልሆነ እኛም መቃብር አንቀበርም እግዚአብሔር ባርክልን
ሽባክም ፎን ሽባክና ፎን ቅዱስ ሚካኤል ይጠብቀን። ረሬታሊና ወላልታምና እጅንክላይን ያለና ሰጭንክ ታውጣ እግዚአብሔር ሀገር እግዚአብሔርን ዳርዋን ሰዓት ማሉ አንገነት ያርግልን። የዓለሙ ቤዛ ይጠብቅልን። ለእናንተም የሰው ፍቅር ሁልጊዜ አበባ ሆኑ፣ ሁልጊዜ ፈር የሆኑ የረዳንን ኩላ ይርዳለን፣ መድኃኔዓለም ይርዳለን። እኛ እንግዲህ መቃብራችን ተመሶ ወልጣችን ተርሶ ነው ያለ ነው መራመኛ ዛሬ ይሁን ነገ አናውቀውም። በሰላም እንድንቀበር ወደ የተፈጠርንባት እንድንመለስ እሱ በተወጋ ጎኑ በፈሰሰው ደግሞ እሱ ይጠብቀን። የዓለሙን ቤዛ እግዚአብሔር ባርክ። አሜን። መልካም በዓል ይሆንላችሁ። መልካም ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።